የአዲሱ ስርዓተ ትምህርት ትግበራና የተማሪዎች ውጤት መሻሻልን አስመልክቶም በማዕከላዊ ኢትዮጵያ ክልል ለአሰልጣኝ መምህራን ስልጠና መሰጠት ጀምሯል። ከዋቸሞ ወልቂጤና ወራቤ ዩኒቨርሲቲ የተውጣጡ 50 መምህራን ናቸው ስልጠናውን በመከታተል ላይ የሚገኙት። በስልጠናው ማስጀመሪያ ላይ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነ ፍቃዱ አዲሱ ስርዓተ ትምህርት ከ9ኛ እስከ 12ኛ ክፍል ባሉ በሁለተኛ ደረጃ ትምህርት ቤቶች በተያዙ ዓመት መተግበር መጀመሩን አስረድቷል። በአዲሱ ስርዓተ ትምህርት የታተሙ ከ687,000 በላይ መጻሕፍት በክልሉ በሚገኙ ትምህርት ቤቶች ተደራሽ በመደረግ ላይ ስለመሆናቸው አንስቷል። ለክልላችን ከ9 እስከ 12 ክፍል 687,765 መጻሕፍት በአዲሱ ስርዓተ ትምህርት የተዘጋጁ ወደ ዞኖችና ለየወረዳዎች ተሰራይቷል። እስከ ትምህርት ቤት ያደረሱ ዞኖችም ለየወረዳዎችም አሉ። ሁሉም ትምህርት ቤቶች በሚቀጥለው ሳምንት ሁሉም ትምህርት ቤቶች ደርሶ ተማሪዎች በእጃቸው ይዛሉ ማለት ነው። ሁሉም አከባቢ እስካሁንም ያደረሰዋሉ። ስለዚህ እነኚህ መጻሕፍት በአዲሱ ስርዓተ ትምህርት የተዘጋጁት እስከ ትምህርት ቤት እየደረሱ ነው ያለው። ነገር ግን የአዲሱ ስርዓተ ትምህርት ላይ ምንድነው ማሻሻያ የተደረገው ነገር? ኒው አፕሮቹ ምንድነው? የይዘት ለውጡ ምንድነው? የሚለውን ነገር ደግሞ ሃይ ስኩል ላይ የሚያስተምሩ መምህራን እንዲተዋወቁ ማድረግ ያስፈልጋል። በስምንት የትምህርት አይነቶች በተዘጋጁ መጻሕፍት ላይም ስልጠና መስጠትና ትውውቅ ማድረጉ በዘርፉ የታለመውን ውጤት ለማስመዝገብ የላቀ ሚና አለው ይላሉ። አዲስ ስርዓተ ትምህርት የታተሙትን የማስተዋወቅና በይዘት ደረጃ የማሰልጠን እቅድ ይዘን እየሄድን ያለ ነው። ከዚህ አንጻር በአጠቃላይ በክልላችን 12ኛ ክፍል በዚህ ዓመት የሚያስፈትኑ 265 ትምህርት ቤቶች አሉ በዚህ ሰዓት። ስለዚህ ከ265 ትምህርት ቤት የሚመጡ በስምንት ሳብጀክት የሚያስተምሩ መምህራን እንዲሰለጥኑ ይደረጋል። ያም ብቻም አይደለም፣ እዚህ በሚደረገው ስልጠና መነሻ በአጠቃላይ ሃይ ስኩል ላይ ያሉ መምህራን 11765 ናቸው። እነኚህ 11765 መምህራን ስለ ስርዓተ ትምህርቱ ማስተዋወቅ ያስፈልጋል፣ ሁሉንም ማለት ነው። ነገር ግን የ12ኛ ክፍል ላይ ያሉትን ደግሞ በይዘት ደረጃ እናንተ እንድታሰለጥኑ እንፈልጋለን ማለት ነው። ሶስቱም ዩኒቨርሲቲ ገብተው እንዲሰለጥኑ እንፈልገው ከ12ኛ ክፍል የተመለመሉት 2391 መምህራን ናቸው። ባለፉት ጊዜያት በትምህርት ውጤት ላይ የተመዘገበው ዝቅተኛ ውጤት በትምህርቱ ዘርፍ ያለንበትን ደረጃ የሚያመላክት መሆኑን ያስረዱት አቶ አንተነ ይህን ለመቀየር ሌት ተቀን መስራት ያሻል ብሏል። በዚህ ዓመት 2015 ዓ.ም ከተፈተኑት ውስጥ 2.7% ነው ተማሪ ነው ያለፈው። ላብነት ያህል ያስፈተናቸው ተማሪዎች አጠቃላይ ያስፈተናቸው ተማሪዎች 42993 ናቸው። 12ኛ ክፍል እንደ ማዕከላዊ ኢትዮጵያ ያስፈተናቸው 42993 ተማሪዎች ናቸው። ከዚህ ውስጥ 1155 ተማሪ ነው ያለፈው። ለአንድ ዩኒቨርሲቲ ማይበቃ ማለት ነው። 2.7% ብቻ ነው ያሳለፍነው። ስለዚህ አሁን እኛ እያልን ያለ ነው የውጤት አሽቆልቁላል፣ ውጤት ቀንሷል እያልን ነው። እኔ ቀንሷል አይደለም፣ እኛ በትምህርት ጥራት ያለንበትን ቦታችንን ፖዚሽናችንን ያሳየ ነው። ስለዚህ ፖዚሽናችንን አውቀናል። ይሄን ካወቅን ደግሞ ከዚህ ውድቀት ለመውጣት የተቀናጀ ርብርብ ይፈልጋል። የክልሉ ትምህርት ቢሮም በተዘጋጀው አዲሱ ስርዓተ ትምህርት መጽሐፍ ላይ እየሰጠ ያለው የአሰልጣኝነት ስልጠናውን ተከትሎም በክልሉ በሚገኙ ሁለተኛ ደረጃ ትምህርት ቤት መምህራንን በወራቤ በዋቸሞና ወልቂጤ ዩኒቨርሲቲዎች ላይ ስልጠና እንደሚሰጥም ምክትል ርዕሰ መስተዳድሩ አስረድቷል። ስርዓተ ትምህርቱን ማስተዋወቅ ለትምህርት ቤት አመራር ጭምር እንደሚሰጥም አቶ አንተነ ተናግሯል። በዚህ ስልጠና ከ265 ትምህርት ቤት የተውጣጡ 382 የትምህርት ቤት አመራሮች በሶስቱም ዩኒቨርሲቲዎች ስልጠናቸውን የሚወስዱ ይሆናልም ተብሏል። ለቀሪ መምህራንም ስልጠናው በተዘጋጁ ሌሎች አማራጮች የሚሰጥ ይሆናል። ከ12ኛ ክፍል ውጭ ያሉ 9374 መምህራን አሉ። እነዚህም ፌስ ቱ ፌስ መድረስ ስለማንችል ለእናንተ የሚሰጠውን ስልጠና ደቡብ ሬዲዮ ቴሌቪዥን ቀረጻ ላይ ነው ያለው፣ ይቀርጻል። የተቀረጸውን ሁሉም ትምህርት ቤት ላይ የ9ኛ የ10ኛ የ11ኛ ከ12ም የቀሩ ካሉ መምህራን በቪዲዮ መልክ
ቀርቦላቸው በተመሳሳይ ጊዜ እንዲሰለጥኑ ይደረጋል ማለት ነው። የወራቤ ዩኒቨርሲቲ ፕሬዝዳንት ዶክተር ኢንጂነር ቶፊክ ጀማል አዲሱ የትምህርት ፍኖተ ካርታ የዘርፉ ችግሮችን በተገቢው ለይቶ በማስቀመጥና ወደ ተግባር ለመቀየር ልዩ ትኩረት ተሰጥቶበት እየተሰራ ስለመሆኑ አስረድቷል። በአዲሱ ስርዓተ ትምህርት መጻፍቶች መዘጋጀታቸውና ለመምህራን አሁን ላይ እየተሰጠ ያለው ስልጠናም በዘርፉ ያሉ ችግሮችን ለመቅረፍ የላቀ ብርክቶ እንደሚኖረው ማስረድቷል። የወራቤ ዩኒቨርሲቲም የትምህርት ጥራትን ለማረጋገጥ በሚደረገው ሁሉ ከማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ጋር በትብብር እንደሚሰራም ፕሬዝዳንቱ አረጋግጠዋል። የአዲሱ ስርዓተ ትምህርት በሁለተኛ ደረጃ ከ9ኛ እስከ 12ኛ ክፍል ሙሉ ተግባራ በ2016 ዓ.ም እየተከናወነ ሲሆን ትምህርት ሚኒስቴር በአዲሱ ስርዓተ ትምህርት ያሳተማቸው መጻሕፍት ለሁሉም ለሁለተኛ ደረጃ ትምህርት ቤቶች እየተሰራጨ ይገኛል። በወራቤ ዩኒቨርሲቲ ከትምህርት ቢሮ ጋር በቀጣይ በጋራ የሚሰራቸው ስራዎች በመለየት ተጋግዘን የትምህርት ዘርፉን ለማጎልበት ጠንካራ ጠንክረን እንሰራለን።